በጣም ድንጋጤ በተሞላበት ሁኔታ ነበር የጠቅላይ ሚኒስትራችን የስራ መልቀቅ ዜና የሰማነው እና ሁሉም አመራርና ሁሉም ችግር ፈቺ ያልሆነ አመራር ሁሉ የእሱን አርአያ ተከትሎ ሁሉም እንደዚህ አይነት ትሬንድ ቢከተልና ህብረተሰቡን ማገልገልና ማርካት ካልቻለ አይ እኔ ለዚህ ህብረተሰብ አጥጋቢ ውጤት አጥጋቢ ምላሽ እየሰጠው ስላልሆነ እንደሳቸው ቦታውን መልቀቅ እንዳለብኝ ይሰማኛል በሚል ሌላው የዚህን አርአያ ተከትሎ የእሳቸውን አርአያ ተከትሎ ሁሉም ቢለቅና የሚወጣው አካል ቢቀጥል በጣም ደስ የሚል ነው። ጠቅላይ ሚኒስትራችን በሰጠው መግለጫ አንደኛ የራሱ ፍላጎት እንደሆነና በፍላጎቱ ስልጣንን ማስረከብ ይሄ ያልተለመደ ነገር እንደሆነና ለወደፊቱም ደግሞ ሊለመድ የሚችል ነገር እንደሆነ ለድርጅቱ የሰጠው መግለጫ እንደ ግሌ ጥሩ ነው ብዬ ነው የማስበው። ማንም ሰው ከዚህ ትሬንድ ሊማርበት የሚገባ ነገር ነው ብዬ ነው የማስበው እና እንደዚህ አይነት ለውጥ በጣም ደስ ይላል። እንደዚህ ራሱን አሳምነው መስጠት በቃ ለዜጋ ማሪፍ ነው ብዬ አስባለሁ። ደስ ይላል፣ ደስ ብሎኛል። ለእኔ ኢትዮጵያ ውስጥ እንደዚህ አይነት ነገር በፍጹም በእኔ እድሜ በተለይ አይቼም አላውቅም፣ በመስማት ደረጃ በታሪክም የለም። ጠቅላይ ሚኒስትር ማለት የሀገሪቷ ከፍተኛ የስልጣን ማዕረግ ነው፣ የመጨረሻው ማለት ነው ከፍተኛ እና ይህንን ስልጣን በእንደዚህ አይነት ሁኔታ በገንዛ ፍቃድ መልቀቅ ይሄ በጣም ከፍተኛ ስልጣኔ ትልቅ ለሌላውም አመራር በተለይ ደግሞ አሁን ላለው ወጣት ትልቅ ትምህርት የሚያስተላልፍ ነው። ከመልቀቃቸው በላይ የለቀቁበት ምክንያት በጣም አስደስቶኛል። ምክንያቱም አሁን ላለው ለወጣቱ ጥያቄ ፈጣን መልስ ሲባል ስልጣን ይለቅቃለው ማለት የወጣቱ ጥያቄ እንዲመለስ ሀገሪቷ አሁን ያለው አንዳንድ ቦታ ብቅ ብቅ ያለው አለመረጋጋት ተረጋግቶ ወደ ስልጣኔ እንድትሄድ ያላቸውን ምኞት ራሱ የሚያሳይ ነው። ከሳምንታት በፊት በሰሜን ወሎ ዞን አንዳንድ አካባቢዎች ተከስቶ በነበረው ግጭት